ይበጃል ሌላ ምን ይበጃል ሌላ ምን ይበጃል ሌላ ምን ይበጃል ጄኤፍኤም 67 የኢትዮጵያ ትንሳኤ ድምጽ አሪፍ መዝናኛ አሪፍ መዝናኛ ቀልዱን ቁም ነገሩን መረጃውን መዝናኛውንና አሪፍ አሪፉን ነገር ሁሉ አካቶ ዞትር ማክሰኞና አርብ ረፋድ ላይ ከጧቱ 4 ተኩል እስከ 6 ሰዓት ድረስ በጄኤፍኤም 106.7 ላይ ብቻ ወደ እናንተ ይደርሳል። አሪፍ መዝናኛ አሪፍ ነው። ማረፋዳችን እንደተለመደው ተጀመረ። ታዲ ፍለፊት ያያየን በጣፋጭ ሙዚቃዎች ጀመረን። አሪፍ መዝናኛ እንደተለመደው ሰዓቱን ጠብቆ አራ ከ30 ተከፈተ። በጄኤፍኤም 106.7 ላይ ለምትገኙ ክብራትና ክብራን በሙሉ በቀጥታ ስርጭት አሪፍ መዝናኛ አሪፍ አሪፉን ማስደመጡን ጀምሯል። እስከ 6 ሰዓት ድረስ ጣፋጭ ቆይታችን ይቀጥላል።
በጣም ደስ በሚል ሙዚቃ ነው የጀመረው። በጣም ያረጋ እቺ ዘፈን ትውስታም አላት። ስልቱም ዘመኑም ማልፍበት አይነት ሙዚቃ ነው አይደል? በጣም ጅነታችንን በጣም ያስተውሰን የሚያስተውስ ነው። በጣም ይህ የምትሰማችሁስ ድምጽ ዛሬ እንግዲህ አስቀድሜ ሃይላይት የጋበዝኳችሁ ከረጅም ጊዜ በኋላ የተወዳጁ የዘጠናዎቹ የሙዚቃ እንቆች ባክቦን ወይም ደግሞ ወርቃማ ባለታሪክ የሆነው የሙዚቃ ቀናባሪ ዳዊት ጥላሁን ነው የምትከታተሉት። ዛሬ ዴቭ እና እኔ ላይቭ ከረጅም ጊዜ ቆይታ በኋላ ተገናኝተን ጣፋጭ ቆይታ እናደርጋለን። ዴቭ እንኳን ደህና መጣ። እንኳን ደህና ቆየኝ። የፊል ብዙ አልወፈርክም? ወፍሬ ነበር የሚገርምህ። በዚህ ዓመት ግን ከሳር ከነበረው ቪዲዮ ላይ ምስሎች ላይ ከምናይህ ከጠበቅ ነው ጥሩ ነው በጣም። አሁን 99 ነበር እኮ አይገርምም? አረ እባክህ 99 ነጥብ 9 አይነት አለ አይደል? በጉዞ ላይ እየሄደ ያለ አሁን ወደ 90 ወኛል። ተመስገን። ምን ተጠቀምክ? ስፖርት just ምግብ ብቻ? በምግብ ብቻ? ምግብ ብቻ በቃ አለ አይደል? ዝም ብሎ የሆነ ነገር ሳረግ ምናምን ነገር እቺ ምታነሳቸው ስናክ ምናምኖች አሉ አይደል? በቃ ቁርስ፣ ምሳ፣ ራት ከሚባሉት ውጭ ምትነካካቸው ነገሮች እነሱ በጣም ኢፌክት አላቸው ሰውነት ላይ። በቃ እነሱን አስቀረው መበላውን አመጣጠንኩኝ። ቴኒስ ደግሞ ክብና ነበረኝ ምክር መሳሰድኩኝ ምናምን በቃ በመንገድ ሸንቀጣ ቆየ። በጣም ወደው ሞዴል የሙዚቃ ቅንብርን እንግዲህ አሻራቸውና ኑሯል ከሚባሉ ታሪክ ባለ ታሪክና ጣፋጭ ሙዚቃና ጣመ ዜማ ካበረከቱልን ውድ እንቁ ሙዚቀኞች መካከል ነው ዳዊት ጥለ። ዛሬ ቆንጆ ቆይታ ለማድረግ እዚህ ተገናኘን። ከረጅም ጊዜ በኋላ በአዲስ አበባ መጥተን ነው እንግዲህ ተገናኘነው። እንዴት ነው አየሩ ስትመጣ የነበረው ሁኔታ? እንዴት አየሩ ለእውነት እንደ እኔ በጣም ነው ሞዴል ኢትዮጵያ ነገር በቃ እንደ ምግብ ነው እውነት። ለእኔ ለብዙ ሰዎች ላለው ለባለቤቴም ላታለው መክፈል እኮ ነበረባችሁ ላታለው። ወይና ደጋ የሚባለው አየር ሌላ ቦታ አታገኝም። ትንሽ አንዳንዴ ግሪክ አካባቢ አቴንስ ውስጥ አይቼዋለሁ፣ ከነ ዛፋችን ከነ ባህር ዛፍ ማለት ነው እንጂ ይሄ በጣም ይከፈልበት አየር ነው። ትንሽ ያው መንገድ በጣም መጨናነቅ አለ፣ ራስ ያማል። የመኪና ይሄ ጭሱ አቧራው ምኑ እሱ ጨምሯል እንጂ ሀገራችን አየሯ በጣም ምርጥ ነው። ከረጅም ጊዜ የስዊዘርላንድ ቆይታ መልስ ነው ከዴቭ ጋር ጣፋጭ ቆይታችን ገና ተጀመረ እንጂ አላለቀም። እስከ 6 ሰዓት ድረስ በቀጥታ ስርጭት ታገኙናላችሁ። እንግዲህ ሙዚቃ ጋብዘናችሁ እንመለሳለን። አዎ ደስ ይለኛል። አንተ ከሰራቸው ስራዎች መካከል እንደ መግቢያ በጣም ከመወዳቸው የካስዬ አሁን አዲስ አልበም አውጥቷል። መጀመሪያ ግን አንተ የሰራለት ነው ኮሌክሽን አልበም ላይ በማይክል ቢት ተጠቅመህ የሆዴን አውጥቼ የሚለውን ዘፈን በማይክል ዓለም አቀፍ ቢት ነው የሰራው አይደል? ይሄ እሱ በዛ ነው የሰራሁት ኮሌክሽን ላይ ነው እንጂ እኔ አይደለም የሰራሁት። እዛ ኮሌክሽን ላይ ነው ጀስት እሱ የማይክልን ኮፒ አድርገው ነው የሰሩት ማራቶን ሙዚቃ ቤቶች። ዮናስ ጎርፌ ስቱዲዮ ውስጥ ይመስለኛል የተሰራው። ዮናስ ጋር ነው እሱ ብቻ የኔ ስራ አይደለም እዛ እንትን ውስጥ። ሙሉ አልበሙ ያንተ ነው እዛ ላይ። ሌላው ባንገዲ አንድና ሁለት እኔ ነኝ እንትን ያደረኳችሁ። አንዱ ሁለተኛ ውስጥም ኤልያስ አለ። አንደኛው ግን ፉሊ ማለት ይቻላል እኔ ነኝ፣ ግን ከግማሽ በላይ ሁለተኛው ላይ እኔ ነው። በጣም በርካታ የማይረሱና የማይዘነጉ ሙዚቃዎችን ሰጥቶናል። እስቲ ስንመለስ ደግሞ እነሱንም እንደርሳለን። ገና በጣም ተወዳጅ ሙዚቃዎችን አሻራ ያሳረፈ ተወዳጅ ሙዚቃ ሰው ነው ይዘንላችሁ የመጣ ነው። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ልትሉ የምትፈልጉትን በሙሉ በፈጣኑ የቴክስት ትራንስፖርት በ0944721272 ላይ ልትልኩልን ትችላላችሁ። አሪፍ መዝናኛ አሪፍ ነው። ቀያዮቹ ጣይምና ተቋቁሮቹ ረጃጅምና ተጥሮቹ ቀጫጭና ፋፍራማዎቹ በአጠቃላይ ቆንጆቹ ሬዲዮን ከነበረ በከፍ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  አዲስ በፍቅር ሌላ ሰው
ጣፋጭና ሪፋሪፉን ይዘንላችሁ መተናል። አሪፍ መዝናኛችሁ የጆሮ ጁሳችሁ የመዝናኛ ምርጫችሁ ቤታችሁ ነው። 0944721272 ላይ ካላችሁ በተወዳለንበት ሐሳብ አስተያየቶቻችሁን እንደወረደላችሁልን ጥያቄዎቻችሁንም ላኩ። ተወዳጅ ሆነው የሙዚቃ ሰው ዳዊት ጥላሁን በቀጣ ስርጭት ከኛ ጋር አለ። ከሀገር ከወጣ ስንት አመት ዲብ? 2006 ነው ኖርማሊ የወጣሁት፣ ግን አልኖርኩም ተመልሼ መጣሁ። ዲያው ግን ኮምፕሊትሊ ለመኖር እንትን ያልኩት 2009 ነው። ከ2009 ነው ኖርማሊ መቆጥሮ ያንን ሄዶ መመለስ ያህል ነው። እና ከ2009 ስንቆጥሮ እንግዲህ ወደ 15 ዓመት ምናምን አካባቢ ነው። አዎ ሳይታሰብ እንደ ቀልድ የሚገርም ነው። አወጣጥ ደረስ መለስ አይነት ነገር ነው እንደነበር አውቃለሁ። አዎ እንደዛ ነበር። አዎ ሄድኩኝ መጣሁ። ከዛ በየማሉ ሁለቴ ነው ሶስቴ ምናምን ሄድኩኝ። በ2009 ግን አልቻልኩም መመለስ። ስዊዘርላንድ ወሰደችብን እያለን ራሱ ብዙዎቻችን፣ በተለይ በሙዚቃው ዘርፍ አንተ የነበረህ ሙሌት ከባድ ነበረ። በመጣህበት አመጣጥህ በጣም ፈጣን ነው። ከአንዳንድ ነው ዳዊት ጥላሁን የሰራው ስራ ተደራሽነት የነበረው እና በጣም ብዙ መስራት የምትችል በነ ኤልያስ ሌቨል በደንብ በአስተማማኝ በቃ ትልቅ የሙዚቃ ፕሮዲውሰር እና ኮምፖዘር ሆነን የመጣው በደንብ ስራዎችም እና በዛ ጊዜ ውስጥ በጣም ብዙ ተወዳጅ ስራዎችን የሰራው፣ ለምሳሌ የሀሊማ እዩ አበባ አልበም ሙሉን፣ የአብርሃም ገብረ መድን እስከዛሬ ኔ ፌንት ማድረግበት ዘፈን አለ ተደቢሴይ ተደቢሴናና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 ና
ሰዎች ይዘራባቸው ናቸው። ይሄ ሁኔ በላይ ሲነሳ በየመቱ አድባር አብረህ ነው ይዘፈንኩ ዛሬ እንዶ ይቻላል
ሙዚቃው ራሱ በጣም ኢንትሮ ራሱ የማይረሳ ነውና የነ ታሪክ ተሰራ አልበም ደሞ እንደዛው የማይረሳ ነው ኮሌክሽን ዘፈኑ ራሱ ታሪክ ተሰራ ራሱ ቀነኒሳ እንደም ቀነኒሳ በ42 አመቱ በቀደም አሸነፈ በጣም ደስ ይላል የሚገርም አይደል በጣም በጣም የማይታመን ነገር ነው የማይታመን ነው በዚህ ጊዜ ይሮጣል እንዴ ነው ያልኩት እኔ እንደው ማሸነፈ ሲባል እንዴ ይሮጣል እንዴ አላቆመም እንዴ ይገርም በጣም ለትክክለኛው ሰው ነው የሰራችሁት እንደው ከሰራችሁ ዘፈኖች ይሄ ባለ ታሪኩ ሊባል ይችላል ቀነኒሳ ድንገተኛ ነው እንዴት ነበር እስቲ ከቴዲ አፍሮ ጋር ያኔ በሩጫው ላይ ነው ኃይሌ የነበረው የሚጠበቀው ተጠባቂነቱ የኃይሌ ገብረስላሴ ነው አንበሳ ነው ቀነኒሳ ጋር ሁለቱ መገናኘታቸው ዓለምን ነው ቀጥ አድርጎ የነበረው በጣም አጨራረሱ የነበረው ስቶሪም የሚገርም ነበር በጣም እና እንዴት ነው በከቴዲ ጋር ሲነበረው ይሄን ዘፈን ሲሰሩ የነበረው ስቶሪ ይሄን ነገር እንትን ስናረክ እንዴት መሰለ ይሄ የሩጫው ያን ጊዜ የነበረው ነገር በጣም ሁላችንንም በጣም በቃ መነጋገሪያ የሆነ ስሜታችንን የሳበ ጉዳይ ነው ሁሉም ኢትዮጵያውን የቆሰቀሰ ነው ስሜቱን እና ያን ጊዜ የእሱ ብቻ እኮ አይደለም ኖርማሊ ሮጠው ኃይሌን ዞሮ ሲያውት ምናምን ነገር አይደለም አዎ ኃይሌ ሁሌ ከፊት ይጠበቃል የተለመደ ነው የሆነ ሰዓት ኬንያዎቹ ራሱ ሳይኮሎጂካል ተዘጋጅተዋል የሆነ ሰዓት ላይ መጨረሻ ላይ ጥሎን ይሄዳል ብሎ ኃይሌን ነው የሚጠብቁት በጣም መጨረሻ ላይ ዙሩ ተደወለ ኃይሌ ወደ ኋላ ቀረጥ ሲ ነቀነን ይሰልክ ይሄዱ አዎ ሲሄዱ ሲያውት ኃይሌ ቀረጥቷል እና ያ ራሱ መንፈስን በጣም እንትን ይላል የሆነ በቃ በጣም የቤተሰባዊነት ወንድማማችነትን በጣም ያሳይ ነውና እሱ ነገር አለፈ ልብ የሚነካ ነበር አለቀ ከዛ ግን የሆነ ጋዜጠኛ ሲዘግብ ምንድነው መሰለ ያለው ኃይሌ እንኳን አብቅቶለታል ብሎ በጣም በማይባል ሁኔታ ነው በጣም እና አንበሳው ልጃችን ቀነኒሳ ምናምን ብሎ ስለገባ በጣም ቴዲ ተናዷል በዚህ ዛ ዳዊት ምናምን ደወለልኝና ባክን ማታ ታይም ያዘልኝ ያሉ ሰዎችን እንደው ለአንዴ ላስቸግርና ንገርልኝና በጣም ፈልጋለሁ አለ ከዛ መጥቶ ሲነግረኝ በቃ በጣም ተናዷል እንዲያለኩ የሆነ ጋዜጠኛ ምናምን ብሎ ነገረኝ ስለዚህ ያልኩት የሆነ ዘፈን እንሰራለን እናያዛለን እሺ እና በቃ ከዛ በተረፈ ገባን ስቱዲዮ ከዛ በፊት እኔ እንዲሁ በድብቅ ሰራ ነበር ያው የጀመርኩ አካባቢ እሱ በጓደኛ ይጠርቶ ነበር የሆነች ነገር እንዶ ይስራልኝ ብሎ በጅምር ያለች ስራ ነበር ከቴዲ ጋራ ጓደኛ ስቱዲዮ ግን መዝሙር ነው ሰራው መጫው ደ መጨረሻ አካይ ነው እሷን ኢንትሮዋ ላይ ያለችዋን ነገር ምትሏን ማለት ነው እሷን እዚህ ላይ አርግልኝ እሷን በና አርግልኝ እና በዚህ ለዚህኛው ሙዚቃ እንስራ አለኝ በቃ እዛው ጻፈ እንትን አድርገን የሙዚቃውን እዛው ሰራው ስቱዲዮ ውስጥ ነው እዛው ራሱ የተሰራው ሁሉ ነገር በልህ ነው የተሰራው እሱ ስራ በጣም የሚገርም ነው በደንብ ሰራው ሙዚቃው አለቀ በቃ አላደለ የሆነ ወደ ስንት ነው መሰለ ወደ አምስት ሰዓት ከምሽቱ አምስት ሰዓት አካባቢ አምስት ሰዓት ግብ ማክሲመም ሰቃ ስድስት ሰዓት አካባቢ አለቀ ለሊት ስድስት ሰዓት ከዛ ደውሎ ነበር በዛው ዶክመንት ምናምኖችን እንትን አረገ ቪዲዮ የሚሰሩ ልጆች ጋር እንትን አረገ በቃ ሰባስቦ አብረን ነበር የምንሄደው ሰጣቸው ቶሎ ቶሎ ይሰራ ተባለ እነሱ ኦሬዲ ፍሬም አስይዘውት ነበር ቪዲዮውን ምስሎቹን ቦታ ቦታው ና አስይዘው ነበር በቃ ሙዚቃው ገባ ምናምን በጣም ከባድ ነው ዘለቀቀ ምንም ሳንተኛ ነበር እንትን ያረግነው በጣም ማለት እንደ ግኝት ነው እሱ ስራ አመጣጡ በጣም የሰውን አይምሮ ሺፍት ያረገ ነበር በጣም ኃይሌ ገብረስላሴ ለረጅም አመታት በብቻኝነት ያኔ ደግሞ የሽግግር ችግር ነበር የሚገርመ ቀነኒሳ በጣም ሂት ያረገ ከመውጣቱ በፊት ኃይሌ በጣም ለረጅም አመታት ሪከርዱን ውድድሩን ደጋግሞ በ5000 በ10000 26 ሪከርዶች ናቸው እጁ ላይ ያሉት ደጋግሞ ማሸነፍን አስለምዷል ብቻው እና እንደው ቀጣይስ ማን ይረከባል ጭንቀት ባለበት ሰዓት ላይ ነውና በአንድ ጊዜ ሁለት አውቶሮስቶ እንዳልከው ርክክቡ ባንድ የተብሎ ኃይሌ በቃ አስበላን አይነት ነገር አስጠቃን አይነት ሳይጅል ተሳትፎ አይነት ነገር ሊሉ ነበር ሲመጣ ግን ኃይሌ ራሱ በጣም የተገረመበት ጊዜ ነው በጣም ያለው ያን ታሪክ ቴዲ የጥበብን ፓወር የታየበት ነው በጣም ነው
እና ጅግ በጣም ይሄ እንግዲህ ሙዚቃውን ሰው ሁሉ ሲሰማው ሁሉ ግዜ ያ ታሪክ አብሮ ይመጣል በጣም ቀንንሳ መቅደብ እየቻለ ራሱ እንዴት ነው አይነት ነው ጠብቆታል ክብሩ ወጡናኮ ወጡ ከዛ ኃይሌ ነው ያዩት ኃይሌ ነው ዞረው እና እንትኑ ሲል ራሱ ግጥሙን የጻፈውይታል አዎ ዋው ከበደኝ ትየለም ብግባት ከበደኝ ይሆን ያባቴ ከበደኝ ባይኔ ጠራው ሀዙሬ ፍቴ ሀዙሬ ፍቴ አይገርምም ኃይሌም ደሞ ይሏል በልፍጠን ድሉን አፍቆታል ምጽብቅ ዝባልና ይሆን ናሬሽን ነው የሰራው እዛ ላይ የስሜታቸውን በደንብ ነው በግጥም የገለጸውና በጣም ደስ ይላል እዚህ ላይ ያንተ ሙዚቃ ቀንብርን በጣም ይገርባል የኢትዮጵያ የገባው ነገር አለ መዝሙ የህዝቡ መዝሙሩ ስሜት አለ ቢቱ ራሱ ለየት ያለ ነው ድራም ታይሚንጉ ድራም ነው በጣም ይገርም ነው ቀነኒሳ ዛሬም እንግዲህ አንበሳነቱን አሳይቷል ስለዚህ ይሄን ሙዚቃ አስቀድበን የተወዳጁን አቀንቃኝ ድምጻዊ ክብር ዶክተር ቴድሪ አፍሮ ቴድሮስ ካሳሁን አልሆንልህ አለኝ ሙዚቃ ቅንብርና ፕሮዳክሽን ዳዊት ጥላሁን ከነ ህይወቱ እስቲ ሙዚቃውን አጣጥሙት ጋብዘናችሁ ተመልሰን ገናኝ ጄኤፍኤም 106.7 ላይ ተገኛላችሁ ተዝናኑልን ይመቻችሁ 0944721272 ላይ የተላኩ ሐሳቦች እንደወረዱ ተመላሽነት ያገኛሉ ይህ ዝግጅት ይመቻችሁ ይላችኋል ፍሊንትስቶን እና ዲጂታል ቁም ፍሊንትስቶን በየጊዜው ታማኝና አስተማማኝነቱን ቀጥሎበታል ከአንድና ከአንድ በላይ የመኖሪያ ቤት ያላችሁ በሺዎች የሚቆጠሩ ደንበኞችን ማትረፍ ችሏል ፍሊንትስቶን በከተማችን ውስጥ በተለያዩ ሳይቶች ዝነኛ ቤቶችን ዛሬም ለእናንተ ይገባችኋል ብሎ አቀርበዋል ፍሊንትስቶን የገዛ ጥቅሙን ያቀዋል ያምርበታል ቤተሰሬ ደም የለውም ነበር አሁን ሀሳብ የለውም ሆነ ፍሊንትስቶን ይህንን ማድረግ ስለቻለ 8188 ላይ የደወላችሁ በረጃ መጠየቅ ትችላላችሁ ሌላኛው አሪፍ መዝናኛ ይመቻችሁ አሪፍ ቀን ይሆንላችሁ አብሮ ይሰማ አብሮ ይሰራ የሚላችሁ ዲጂታል ቁብ ነው ቁብ ዘመናዊ ሆኗል እርሶ ዘምነዋሉ ይላችኋል ከተለመዱት የቁብ አይነቶች ውጪ በአይነት የሚጣሉ ቁቦችን በዲጂታል ይዞ መጥቷል ቴሌቪዥን ወይስ ፍሪጅ ቁብ ወይም ደግሞ ቁብ ጥለው ምን ልግዛ ብለው እያሰቡ ከሆነ አይጨነቁ ገንዘብ ሞላል ሞላልኝ የእርሶ ሀሳብ አይደለም ዲጂታል ቁብ ዲጂታሉን ዓለም በዘመናዊነት ይቀላቀሉ ህልቦን ያቅርቡ ይላችኋል ተወዳጅ ሙዚቃችንን ተገባብዘን መለስ ቴዲ አፍሮ አልሆንልህ አለኝ ታሪክ ተሰራ ይመቻችሁ ሬዲዮን ከፍ Asizo sanga alama mardo na ola ogna shir mashna fikatenma besalama manchi eroche na rutach zilbon emnat benante zelenal ingidya iswach kapadan yetchele mabats kapadan But
መዝናኛ አሪፍ ነው። አሪፍ መዝናኛ አሪፍ ነው። ተወዳጅ ተወዳጅ የተመረጡ ነገሮችን ይዘንላችሁ እንመጣለን። አሪፍ መዝናኛ ዓለም በየለቱ 1 ሚሊዮን ነገር ታመርታለች። እኛ ግን ጥቂቱን ቫይታሚን ያለውን ብቻ እየመረጠን አሪፍ አሪፉን ይዘንላችሁ እንመጣለን። እንደ ሁሉ ዛሬ ዘመን ተሻጋሪ ሆነውን የዘጠናውን ወርቃማ የሙዚቃ ሰው ዳዊት ጥላሁን በቀጥታ ስርጭት እያዳመጣችሁ ትገኛላችሁ። ይሄ በጣም ደስ ይላል። ቀረንሳ ዛሬ ማሸንፏል። ይሄን ዘፈን ሲሰራ ታሪኩን በጣም በሚገርም ሁኔታ ነው የነበረው ስሜት የጥበብን ኃይል ያየንበት እና የሚገርም ነው። ስራዎች ልቅም ያሉ ናቸው ዴቪዬ። አንዳንድ በዛ ዘመን የነበሩ ሙዚቃዎችን ሰማቸው ዛሬ ትንሽ ቀጠን የማለት ነገር አላቸው ሳውንዱ ማው ያለው ነገር ያንተ በጣም ግሩቪ ነው እና እንዴት ነበር የስቱዲዮ ማቴሪያሎች ምን ነበሩ? እንዴት ነበር የምትጠቀመው? ስቱዲዮ ማቴሪያል ኖርማሊ ዛትማች ከሌሎቹ ደውት ብዙ የለውም። ኤዳት ማሽን አለ፣ እንደገና ዳት ቴፕ አለ፣ ሌላው ደግሞ ኤክስተርናል ኢኳላይዘሮች አሉ። ግን ዋናው ነገር ምን መሰለህ ልነግርህ ፈልገው የዛን ዘመን ማለት በቂ እንኳን ሳውንድ ካርድ የለም። በቃ ጥሩ ሳውንድ ካርድ አላቸው የሚባሉት ስቱዲዮዎች የመዝሙር ስቱዲዮዎች ናቸው። በፊት መዝሙር ነበር የምንሰራው። መዝሙር የሚሰሩ ስቱዲዮዎች ይሻላል እንጂ እኛ ኖርማሊ በቃ ይሄ ስራው አለ አይደለ ነጋጠባ እዛ ላይ ፎከስ አድርገ ነው የምትለው። ሌላ ነገር ለማድረግ ታይም የለህም። ባለ ሳውንድ ካርድ ትሰራለህ በቃ አለ አይደለ። ሳምፕል ታንክ ሲምፕሊ ሳውንድ ነው። እንደዚህ ከነካሁ በኋላ ላተንሲው በቃ ደጆት ሰው ሰላም ብለህ ገብተህ ነው ድምፁ የሚመጣው። በጣም አይሆን ነው እና በዛ ውስጥ ሁሉ ታግለን ነው የምንሰራው። አይ ዶንት ኖ እኔ እዛን ጊዜ እንትኑ የሙዚቃ ቤቶች በተለይ ትልቅ እንትኖች ነበሩ። ለዚህ ለቅጥነቱ በጣም ከባድ እንደምን እኔ ከሰራ በኋላ ትልቁ ችግር ዴቪዬ ምን መሰለ ይሉኛል፣ ይሄ ኤሊንም እንደዚህ እንደዚህ እያስቀጠን ነው የምንሰራው ይላሉ። ዳጊንም ዳግማይንም ያዩ አደለ እንደዚህ እያስቀጠንን ነው የምንሰራቸው ብለው ሽቦ ነው የሚያመጡት። ታውቃለህ ሽቦ እና ይህን እንደዚህ ላድርገው ስላቸው አዎ ለመሰለ ለቴፕ ነው ይሉላል። ለሲዲ ቢሆን አሪፍ ነው በጣም ግን ህዝቡ የሚሰማው ቴፕ ስለሆነ ቴፕ ላይ አሁን አይሰማም ድፍድፍ ይላል ያሉ። አሁን ስትሰማው ያን ጊዜ የሰራ ነው ስራ አንገትን ያሰብራል፣ ዝቅ ይላል፣ ዝቅ ያደርጋል። እንትኖች የሉን የስኪቦርዶች እየቀያየርን ነው የምንሰራው። እንደአሁኑ ዘመን በጣም በቃ በጣም ዘመናዊ የሆኑ ሶፍትዌሮች፣ የብራስ ሶፍትዌሮች፣ የፒያኖ የድራም ሶፍትዌሮች አሁን ድራማውን የሚሰሩበት ስትሰማው ኦልሞስት ላይቭ ድራማ ላይቭ ድራማ የሚጫወቱ ነው የሚመስለው። የሚጫወቱ አይነት በጣም የተለያየ አይነት ሳምፕል እንትኖች ናቸው አሉ። በጣም ያን ጊዜ ኪቦርድ ላይ ነው እኛ በአብዛኛው ኤሊ ኤክስ 5D ምጥምጥ አድርጎ ነው የጨረሳት። እኔ ደግሞ ኮርግ ትሪኒቲ ምጥምጥ አድርግ የሚገርም ነው። ዳጊ ደግሞ ሮላንድን ምጥምጥ አድርጎ ጄቪቴን ምትባል እሷ በቃ ያለንን ነገር ነው እየበላን የኖር ነው እንደውም አደለ። እንዴት ነበር እስቲ በስቱዲዮ የነበረው የዳዊት ስቱዲዮ ምን ይመስል ነበር ድባቡ የነበረው ላይቭ ከድምፃያኖች ጋር እስቲ? እኔ ኖርማሊ ድምፃያን ሲመጡ ስለ ራስ ማውራት ደስ ባይልም እንደ ቤተሰብ ነው ኖርማሊ እንደ ቤተሰብ ነው የምንተያየው። በቃ እኔ ጋ መጥተው ትንሽ ካወራም በኋላ ቤተሰብ ይሆናሉ፣ እንደፈለጋቸው ነው የሚሆኑት። በነፃነት ነው የምንሰራው። የዛኑ ያህልም አስቸጋሪ ሰው ይመጣል፣ ግን እሱም በጸባይ ይሸኛል። ያው ምንም አይመስለኝም። በቃ አንዳንድ ነገር ወስዶም የሚመጣ ካለ ችለዋለሁ፣ ዝም ብዬ በቃ በጨዋታ አልፈዋለሁ። ብዙዎቹ በጣም ዲሲፕሊንድ ናቸው። አሁን ለምሳሌ አምሳለ ምትኬ ከነ ባለቤቷ ኦልሞስት ቤተሰብ ነን። ከስቱዲዮ ስራዎቹ ውጭ ራሱ እንደዚሁ ቤታቸው እየሄድኩኝ ብዙ ጊዜ አሳልፍ ያለው ጋብዙኛል። ሌላም ቦታዎች እንገናኝ ነበረ። እንደዚህ አይነት ከሰዎች ጋር ከስራም ውጭ ቤተሰባዊነት ያለው ነገር ነበር። የተለያየ እንግዲህ በአንድ ጊዜ ነው ሙዚቃዎች የወጡትና እንደው በአንድ ጊዜ ብዙ ድምፃዊ የሚመጣብኝ ይመስለኛል በዛ ሰዓትና፣ እስቲ እንዴት ተቀበልኩ የሚለውን እስቲ ሰዓት አካፋያችንን ሰምተን ስንመለስ እሱን ትሰጠናል ምላሽ። አሁን ከረፋዱ 5 ሰዓት ሆኗል። የማዕድ ሰዓታችን እየቀረበ ነው። ከምሳ በፊት የቀረችንን ሰዓት
ከሰዓት በኋላም ለስራችን ንቃት እንዲሆነን በትጋት እንስራ። በተደማጩ ጣቢያችን ምርትና አገልግሎታችን ለማስተዋወቅ በእነዚህ ቁጥሮች ይጠቀሙ። በ0901234564 እና በ0941000009 ደውሉ። ሳውን ሳው ያረጋው እቆብ ነበር ድሮ ዲጂታል ሆነና መጣልን ዘንድሮ። ዲጂታል እቆብ የእጅ ስልኮን ተጠቅመው እቆብ እየጣሉ እቅዶን የሚያሳኩበት ዘመናዊ አማራጭ። ዲጂታል እቆብ ለነጋዴዎች፣ ለአሽከርካሪዎች፣ ለሰራተኞች የተዘጋጁ ዕለታዊ፣ ሳምንታዊና ወርሃዊ የእቆብ ጣዎች እንደ ምርጫው እንደ አቅሙ ካሉበት ሆነው በቴሌብር ወይም በሞባይል ባንክ አማራጮች እቆቦን ይጣሉ። ለአጠቃቀም ምቹና ቀላል የሆነውን የዲጂታል እቆብ መተግበሪያ ያውርዱ። በቴሌብር ሱፐር አፕላይ ያግኙት። ለተጨማሪ መረጃ ወደ 691 ይደውሉ። እናም አሁኑኑ እቁቦን ይጀምሩ። ባህሉን የተጠበቀ በዘመን የተራቀቀ መለያችን ዋስትናችን ዲጂታል እቁባችን። አድራሻ ካዛንቺስ ብሉም ታወር 4ኛ ፎቅ። ዲጂታል እቁብ የመጀመሪያውን ሲገዙ ሁለተኛውን በግማሽ ዋጋ። ለአጭር ጊዜ የሚቆይ የፍሊንስቶን ስጦታ። ለርሶ ወይም ለቅርቦ ሰው የመጀመሪያውን ቤት ሲገዙ ቀጣዩን ቤት በግማሽ ዋጋ መግዛት ይችላሉ። የመጀመሪያውን ቤት በአደይ በሻሌ ሳይት በካሬ 86000 ብር ሲገዙ ሁለተኛውን ቤት በካሬ 43000 ብር ይገዛሉ። በቫቲካን የመጀመሪያውን ቤት በካሬ 120 ሺህ ብር ሲገዙ ሁለተኛውን ቤት በካሬ 60 ሺህ ብር ይገዛሉ። በሜክሲኮ የመጀመሪያውን ቤት በካሬ 137 ሺህ ብር ሲገዙ ሁለተኛውን ቤት በካሬ 68500 ብር ይገዛሉ። በጀሞ በካሬ 69000 የሆነውን ቤት ሲገዙ ሁለተኛውን ቤት በካሬ 34500 ብር ይገዛሉ። በመሃል ቦሌ በካሬ 147000 የሆነውን ቤት ሲገዙ ቀጣዩን ቤት በ74000 ብር ያገኙታል። የሁለተኛውን ቤት ግዢ ለርሶ ይሁን ለቅርቦ ሰው ካልወሰኑ ግዢ ያለዎት የመጀመሪያውን ግዢ ፈጽመው ሁለተኛውን 5%ን በዝግ ሂሳብ ያስቀምጣሉ። ሲወስኑ የርሶ ወይም የጓደኛው ወይም የቤተሰቡ አድርገው ወሊ ፈርማሉ። ልብ ይበሉ፣ የመጀመሪያውን ሲገዙ ሁለተኛውን በግማሽ ዋጋ ያገኛሉ። 8188 ይደውሉ። ፍሊንስቶን የእናንተ አሪፍ መዝናኛ። አሪፍ ነው አሪፍ መዝናኛ። አሪፍ አሪፉን እያስደመጥናቸው አሪፍ ነው እየተባባለን ጥሩ ጊዜ እያሳለፍን ነው። እንዴት ናችሁ እናንተስ? እየተሰራ ነው እየተሰማ ነው? አብሮ ይሰራ አብሮ ይሰማ ነው የምንላቸው የስራ ሰዓት ስራዊ መዝናኛ ነው ዝግጅታችን። እንዴት ስራ እየተሰራ የምትሰማ አይነት? ሀሳብ አስተያየቶቻችሁ እንደወረደ በ0944721272 ላይ ላኩልን። እንደነ ምህረት ከለጋሃር፣ እነ ዳጊ ከቦሌ፣ እስክንድር ከአዳማ፣ ጆቫኒ ከአራት ኪሎ፣ ናትናኤል ከመገናኛ በምድብ አንድ የገቡት ዴቭ በጣም አድናቂዎችን ከረጅም ጊዜ በኋላ ስለሰማን በጣም ደስ ብሎናል። ዴቭ እንኳን ደህና መጣ ብለዋል። እንኳን ደህና ቆያችሁኝ፣ በጣም አመሰግናለሁ። እስቲ የዳዊት ጥላሁን ሙዚቃ አሻራ ያረፈባቸውን ሙዚቃዎች ሃይላይት እስቲ የተወሰኑትን ሰምተን ተመልሰን ነገረኝ። ቅዳሜ ገበያ ማሄዳ ሰብኩና ረፋ ላይ ወጣው ትላይን ያስኩና የታቀደ ሁሉ ግብይት ቀረና ናጎብሽ ገባው ፍቅር ሸመትኩና ዘገሊላለት ነይልኝ በኔ ሞት ዘገሊላለት
አንቺ ጉብል ከመከለ የትላገኝሽ መሜ አሪፍ መዝናኛ አሪፍ ነው የተባባልና አሪፍ ያዳመጠን አሪፍ አብሮ እየተሰማ አብሮ እየተሰራ ነው ተወዳጁ ሙዚቃ ሰው ዳዊት ጥላሁን ከስዊዘርላንድ መልስ በአዲስ አበባ በቀጥታ ስርጭት ከኛ ጋር ጣፋጭ ቆይታ ያደረገ ይገኛል። እንግዲህ በጣም ብዙዎች የሚወዳቸው የዘጠናዎቹ ሁሉ ኮሌክሽንም ውስጥ ሁሉም ውስጥ ያሉ ሙዚቃዎች ናቸው እነዚህ እና ማይረሱ ናቸው። በጣም የመጡት ተናሳብ አስተያየቶች ሳይራሱ ሄይ ኤፊ ጆቫኒ ኒ ካራት ኪሎ ያመጣው የዛሬ እንግዳችን ዳዊት ጥላሁን ትክክለኛ ምርጫችን ነው። እውነት አደንቀዋለሁ። የሆነ ከለር አሳይቶ ነው በጊዜው የሰራውና በጣም ደስ የሚል ነው። ደሞ ድምጹ ከዘላለም መኩሪያ ጋር እንደሚመሳሰል ንገርልኝ ብለ በሬዲዮ ታንክ ዩ እሺ ያው ትግት ነገር ያለ ነው። አዎ የተዘጋ ነገር ነው እንደዛ ነው። ዴቭ ከሰራቸው ሙዚቃዎች የምትወደው ኢንትሮ የትኛው ነው? አዲስ አበባ ስቱዲዮ መቼ ነው የምትከፍተው? እስክንድር ካዳማ ዩኒቨርሲቲ ኖርማሊ ትንሽ አስቸጋሪ ጥያቄ ነው። እንዴት ይለንገር መስለ ለመምረጥ ትንሽ አስቸግራ ግን እንትን እቺ በቃ ሲምፕል ሆና ከመልክቱ ጋር የምትሄድ አድርጌ ስሯት ኤቢዲ ላይ ያለችው እኔስ ቻልኩት የማይቻል የለም የምትሏ እኔስ ቻልኩት ልክ የዘፈኑን ስሜት ለመግለጽ አድርጌ ስሯት እሷ ደስ ትለኛለች። ድሮም ፈራሁኔስ የሚለው ማለት ነው። እሷ ከዘፈኑ ጋር አመሳሰየ ስለሰሯት እንደዛ ናቸው። ኖርማሊ የኔ ሙዚቃዎች ትንሽ አግሬሲቭ ናቸው። ለእንትን ነው የምንሰራው አሁን አንዳንድ ኮምፖዘር ለምሳሌ ለእንትን ለሙድ ይሰራል። ገብቷል? ውጭ ብሎ ለመስማት ይሰማል፣ ለመተከዝም ይሰማል፣ ወይም እንዲሁ መኪና እየነዳ ይሰማል። እኔ ሞስትሊ ኮንሰርን አድርጌ የምሰራው ለክለብ ነው። ክለብ ላይ በቃ ሰው ኢንጆይ ያደረገ ምን እያለ እዛ ላይ ስሜት የሚሰጠውን ነገር ነው። ሶ አግሬሲቭ ናቸው ናቸው ለዛ ነው እንትን የሚሉት። እና ችኛዋ ግን እስቲ እንደ መልእክቱ አለ አይደለም የማይቻል የለም ምናምን አይነት ደስት ለኛ ሲምፕል ነች። በጣም ገብነች ላይት ሆናን ምት ወደ እንትሩ ምትመራው ወደ አዝማቹ ምትመራውና ማተረሳናት በጣም ከዜማው ጋር ከኤቢዲ ጋር ያለው ውህደት ማይረሳን ማለት ነች። እዛቹ ነኝ ደግ ዋው በጣም ደስ ይላል። የተለያዩ ጥያቄዎች ናቸው መጡት። ከዛ መካከል እስቲ በጊዜ ስለነበሩ የሙዚቃ ኢንዱስትሪስ እንዴት ታዋለ? ኤልያስም በጊዜው ነበር፣ አንተ ነበርክ፣ ዳግማዊ ሶስታችሁ በተለይ በጣም መነጣጠል የማይቻል ነው። ምናልባት ኤልያስ በጣም ብዙ ስራዎችን በመስራት በጊዜው በረጅም ጊዜ ሙሉ ጊዜ ሙሉ ዘመኑን ሰርቷል በስቱዲዮ። ዳጊም እንደዚሁ እስካሁን በስቱዲዮ ላይ ያለ፣ ግን እሱ ወደ ባንድ የማተኮር ነገርም አለው። በመሀል የስቱዲዮ የሆነ ጊዜ ነው ወጥሮ የሰራው ቀበና እያለ፣ ከዛ በኋላ አሁን ወደ ባንድ ጊዜ የመውሰድ ነገር አለው። ዴቭ ከነሱ ተርታ የምትመደብ ነውና እንዴት ነው እስቲ የዘጠናዎቹን ጊዜ እንዴት ነው የምትገልጸው? የዘጠናዎቹን ጊዜ እኔ ኖርማሊ ጎልደን ኤጅ የሚባላል አይደል? እንደዚ ሙዚክ ኢንዱስትሪ ውስጥ የኢትዮጵያ ውስጥ ጎልደን ኤጅ ነበረ። ኤልያስ እንዳልከው ከሁሉም ቀድሞ የጀመረው እሱ ነው። ከቸርች እሱ ነው ቶሎ ብሎ የሄደው ወደ ሙዚቃ፣ ወደ ስቱዲዮ ገባ። ወደዛ ሄደ። ኤልያስ ሲገባ ለዘመናት በሙሉጌታ አባተ ስር ነበር የነበረው እና ሙሉጌታ አባተ በጣም ብዙ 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 ስራዎችን የሰራው ከሙሉጌታ ለአመታት ከሙሉጌታ አባተ ተች ሙዚቃ ከሱ ተች ቀጥታ ወደ ኤልያስ ሲሄድ ሌላ አይነት ኤራ ነው የመጣው። ኤልያስ ሌላ ኤራ ይዞ መጣ። በቃ በእንትኑ ሪከርዲንጉ ራሱ ኮምፒውተር ምናምን መሆኑ እሱ ብቻ ሳይሆን ተቹ ኤልያስ ተች የራሱ አለ። ሁሉም አሁን የኔም የራሴ ተች አለ፣ ዳጊም አጋዝም አለው ኤላስ የራሱ አለው እና በደንብ ትኩረት ነው ሰጥቶ የሚሰራቸው።
በቃዳ ዲስታጆች ይዘው መጣ ያ የኤልያስ ከሥራው አንፃር ኤልያስ ከሁላችንም ረጅም የሰራ ነው ብዙም የሰራ ነው እና በዚህ ላይ ጎበዝ ልጅ ነው ኤልያስ ባይ ዘ ዌይ ጊታር ራሱ ቸርች ሲጫወት በጣም ከባድ ጊታሪስት ነው ኦ በራሱ በላይቭ ሲጫወትም ጊታርም በጣም ከባድ ጊታሪስት ነው እኔ እንደው ማለት እችላለሁ ከኮምፖዘርነቱ በላይ ጊታሪስት ነው ኤልያስ ምገርም ኦ በጣም ይገርም ነው ዘፈን ሲጀምር ግን ጊታሪስትነቱ አይታይ ነገር እሱ ነው የሚገርመው ማለት ይሄ ጊታር እንትን ይላውጣ ብሎ ሙዚቃ ላይ ኢንፍሉዌንስ አደረገው ቅንብሩ ላይ ፎከስ ያደረገው ቅንብሩ ላይ ነውና ጊታሩን ተው እንዲኮ አፈን ነው የሚያስከፍት ዘዙር ስቱዲዮ ስንሰራ ምናምን በዙር ስንሰራ በስማ ደስ እንደሚል በቃ በጣም እሱን እኛ ራሳችን የሱን ጊታር መስማት ነው ደስ በጣም ታለንት ነው እና በዛ የኤልያስ ኤራ ላይ ዳግማይ ወዲያው ገባ ዳጊ በጣም ጎበዝ ቤዚስት ነው ባይ ዘ ዌይ አሉን ከምለው ሀገር ውስጥ ማለት የሀገራችን ቤዚስቶች አንደኛው ነው ቶኑ በጣም ይገርም ነው ያሬድ እየተማርና ምን አንዳንድ ቤዝ ያመጣል ደሞ የሚገርም ድሮ ራሱ በቴፕ ይቀዳል ቤቱ አንድ ቀዳና በመልቲ ሌላ አርጎ የሚገርም ምርምር ያመጣል ዋው አሁን ዳጊ ጋር ስትሄድ አይቷል ቤዝ በጣም በጣም በልዩነት በደም ጎልቶ አዎ ድራሙ ደሞ የጋራጅ ስታይሎች ይመስላሉ አዎ ኮኖ ስሙዝ ቦይ ነገሮች ቤዙ ሚነጥሩ ቤዞች አሉት በጣም በቃ ግሩቪ ነገር ነው ያለው አዎ ኤልያስ ወድ የሚያባቡ ሜሎዲዎች ነው የሚጫወታቸው ደስ የሚሉ ነገሮች ነው የሚጫወታቸው እነሱ ብዙ ከሄዱ በኋላ እኔ የሆነ ጊዜ የገባው ደግሞ በእንትን ነው በቃ ድንገት ነው ያንተ ደግሞ ብራሶች በጣም ልዩ ነበሩ በተለይ ብራስ አጠቃቀም ከሪትም ጋር ያለው ብራስ ሴክሽን በጣም ይገርም ነው ለምሳሌ ላሊበላውን ብንወስድ ደስ በቃ ብራስ እንትኑ በጣም የሚገርም ነው ብራሱ ተዋህዶ ሲንኮፔሽን ወዳለው በጣም ደስ ይላል ዋው በጣም ሲንኮፔሽን ወዳለው ያው በወቅቱ ደና ማቴሪያል ባይኖርንም እንግዲህ ሞክረናል ገብቷል እና በወቅቱ በጣም አሪፍ ታይም ነበረ በቃ የሆነ ዘፋኝ ሲመጣ የሆነ አዲስ ድምፃይም ሲመጣ የሚወጣበት ነበር የሰው ጆሮ እንደገና ነው የተከፈተው ለሙዚቃ እኔ ሊያስ ከመጣ ከዛ የኔ ሲመጣ ሌላ ከለር ደግሞ መጣ እና በሰራሁት በቃ አጭር ጊዜ ነው የሰራሁት አመት ባለ የሰላም ይኑልናል በማል አይደለ የናስፋውን እሱን ሰራው ከሷላ ላሊበላ መጣ ከዛ ይሁን ይያለ በቃ ወዲያው ሰዎች እንትናሉ ሲንግሎች መዛህም ያህል ነው ያሉት እና አዲስ ከለር ሆነ በጣም ሀሪፍ ታይም ነበር እንዳሁኑ አሁን አይ ዶንት ነው በጣም ብዙ ነው ያለው አይደል ሙዚቃ አሁን ስቱዲዮ በጣም ከነበረው በጣም አዎ ብዙ ቦታ አለ አማራጮች አሉ ቴክኖሎጂውም ትንሽ ከፍ ብሏል ሳውንድ ማርኮ በቀላ ያሉ ሳውንድ ካርድ ማግኔት እድሉ አለ አሊስስ ያኔ እንደዚህ ስፒከሮች ውድ ነበሩ ከውጭ ምናምን ነበር አሁን በቀላሉ ተንቀሳቅሶ ማምጣት ነው ቀውም የማግኔት እና ስቱዲዮቹ ራሱ ትንሽ ሚክሰሩ ምንም ትንሽ ከፍ ብሏል እድሉ ለአሁን ዘፋኝ የተሻለ ነው በጣም ልክ ነህ አለማየሁ ይርጳው ይሄ ዘፈኑ በጣም የማይረሳ ነበር ከዘመናት በፊት በሌላ ስታይል ተጫውቶታል ይሄን ሙዚቃ በሌላ አልበም አካቶታል ብዙም ይሄን ያልተጽኖ አልፈጠረም ነበር እዚኛው አንተ የሰራው ላይ ሲመጣ በዚኛው ሙዚቃ ቀንብር ስታይል ሲመጣ ግን ይሄው እስከዛሬ ድረስ በጣም ተወዳጅ ሆኗልና እንዴት ነበር እስቲ ይሄን ሙዚቃ መልሶ የመስራቱ ካሌክስ ጋር እንት ነው እንደ ማራቶን ሙዚቃ ቤቶች ታምሬ ዳሪን ታምሬ እነሱ ይሄንን ኢቫንጋዲ ኮሌክሽን ታሪክ ተሰራ ያለበት ላይ እሱን እየሰራን ያሌክስ ይሄንን ምናምን አመጡልኝ ማለት ነው ስሰማው ያው በሙልጌታ ስራዎች ነው ያሉት በዛ ስታይል ነውና ከዛ አሰብኩበትና እንደዚህ ሰራውና ደነገጠ መስፍን በጣም ደነገጠ እና እንደዚህ ጥሩ ነው ዲቪ እንደዚህ አፍሪካ ቤት ምናምን ሲለኝ በቃ አሪፍ ነው እንደዚህ ነው እንትን የሚለው ይሄዳው ሰማው ከዛ ወደደው የሰማው ሁሉ እንትን አለ ከዛ አሌክስም ክሊፕ ሰራበት ሰሩለት እነሱ በቃ ከዛ በኋላ ሆት ሆነ በየዲስኮ ቤቱ ምናምን የሚገርም ግን ክሊፕ ላይ ግን ቅንብር ዳንኤል ነው የሚለው አረ ሲጻፍ ያዴ ሲጽፈው ዳንኤል ነው እና ዳንኤል ታምሬ ነው እኔ በያቺ ሄባ የምትሏን አስገባልኝ ስላለ ኦኬ እሷን ስላስገባ ቅንብር ዳንኤል አረጋ
በጣም ዘመን ተሻጋሪ ሁኔታ ነው ሙዚቃው ብድግ ብሎ እንደ አዲስ እንዲደመጥ ያደረገ ነው። ዘመን ተሻጋሪም ነው። አለማየሁ ዛሬ እንግዲህ እሱም በጣም መስራት የሚችልበት እድሜ ላይ ነው ያቆመውና በኖርዌይ ነው ኑሮን ያደረገው። እንዴት ነው አሌክስ ከዛ በኋላ ተገናኛላችሁ? እንዴት ነው ንገርም ከዛ በኋላ አግኝቼዋለሁ? ግን በቃ ወንድሙ ሙሉጌታ ይርፖ እሱኒ ጋር ይሰራ ነበር። በሱ በኩል አንዳንድ ነገሮች ሰማ ነበር። ያው ሃይማኖት እንደቀየረ ሙዚቃው እንዳቆመ እንጂ ከዛዎች ግን አሌክስ ምንም በቃ እንትን ይያላል። መለስ ብለን እስቲ አዳምጠነው ደሞ አሌክስን ምለህና አስተውሳለን። የዳዊት ጥላሁን ወርቃማ ሙዚቃዎች በካከለ አንደኛው ነው። ተመቸሽ ሆይ ጋብዘናችሁን መልሳለን። አሪፍ መዝናኛ አሪፍ አሪፍ ይገባችኋል። አብሮ ይስማ አብሮ ይሰራ ተዝናኑልን ይሏችኋል። ጄኤፍኤም 106.7 ላይ ለምትገኙ ክብራትና ክብራት በሙሉ ይህን ዝግጅት አጋር በመሆን ፍሪንትስቶን የእናንተው የሆነው ተወዳጅ ሪል ስቴት ነው። ዛሬም ጨምሮ መጥቷል። የተለያዩ አይነት ቤቶች በተለያየ አይነት አቅም ደጋግመው የሚገዙባቸው አበረታች አከፋፈል ስርዓቶችን ይዞ ሁሉም በአንድ ያደረገ ድርጅት ነው። ፍሪንትስቶን አንድና ከአንድ በላይ መኖሪያ ቤት ያላቸው በሺዎች የሚቆጠሩ ደንበኞች አሉት። ሁለትና ከዛ በላይ የሚቆጠሩ ደንበኞች በጣም ብዙ ናቸው። አንድ ሲገዙ ለሁለተኛው ግማሽ ተጓዙ ነው ይላችሁ። 8188 ላይ የደወለ ጥቅሙን ያቀዋል። ፍሊንትስቶን የእናንተ ነው። ሌላው አጋራችን ዲጂታል ቁብ ነው። ዲጂታል ቁብ በገንዘብ ከነበረው የቁብ አይነት በተጨማሪ በአይነት ለየት ያለ ቁብ ይዞለት መጥቷል። እነሆ በጉጉት ሲጠበቅ የነበረ ነው። የአይነት ቁቡን ዛሬውኑ ወደ ፕሌይ ስቶር ወይም አፕ ስቶር ገብተው ዲጂታል ቁብን በማውረድ በቀላሉ ካሉበት መቀላቀል ይችላሉ። ቴሌቪዥን ወይስ ፍሪጅ፣ እቁብ ጥላይ ጥዬ ምን ልግዛ ብለው አይጨነቁ። ገንዘብ ሞላልኝ አልሞላልኝ፣ ዋጋ ጨመረ አልጨመረ፣ ስጋቱም አብሮ ቀርቶሎታል። የአይነት ቁብ ሲደርሶት ፍሪጅን ወይም ቴሌቪዥንን አለብዚያም ያሰቡትን ከሸመታ ቦታው አፈፍ ማድረግ ይችላሉ። ዲጂታል ቁብ የዘመናዊ ቴክኖሎጂ መልካም ትሩፋት ነው ማለት ይቻላል። አለማየሁ ሂርፖ ተመችሽ ሆይ ጣፋጭ ሙዚቃን ጋብዛችኋለን። ተዝናኑልን። ሬዲዮኑ ከነበረበት ቀያዮቹ፣ ጠያይ ምና ጥቋቁሮቹ፣ ርጃጅምና ጫጭሮቹ፣ ቅጫጭና ፏፍረሞቹ፣ በአጠቃላይ ቆንጆዎቹ ከፍ
ሳውን ሳው ያረጋው እቆብ ነበር ድሮ ዲጂታል ሆነና መጣልን ዘንድሮ ዲጂታል እቆብ የእጅ ስልኮን ተጠቅመው እቆብ እየጣሉ እቅዶን የሚያሳኩበት ዘመናዊ አማራጭ ዲጂታል እቆብ ለነጋዴዎች ለአሽከርካሪዎች ለሰራተኞች የተዘጋጁ ዕለታዊ ሳምንታዊና ወርሃዊ የእቆብ ጣዎች እንደ ምርጫው እንደ አቅሞ ካሉበት ሆነው በቴሌብር ወይም በሞባይል ባንክ አማራጮች እቆቦን ይጣሉ ለአጠቃቀም ምቹና ቀላል የሆነውን የዲጂታል እቆብ መተግበሪያ ያውርዱ በቴሌብር ሱፐር አፕ ላይ ያግኙት ለተጨማሪ መረጃ ወደ 691 ይደውሉ እናም አሁኑኑ እቁቦን ይጀምሩ ባህሉን የጠበቀ በዘመን የተራቀቀ መለያችን ዋስትናችን ዲጂታል እቁባችን አድራሻ ካዛንቺስ ብሉም ታወር አራተኛ ፎቅ ዲጂታል እቁብ የመጀመሪያውን ሲገዙ ሁለተኛውን በግማሽ ዋጋ ለአጭር ጊዜ የሚቆይ የፍሊንስቶን ስጦታ ለርሶ ወይም ለቅርቦ ሰው የመጀመሪያውን ቤት ሲገዙ ቀጣዩን ቤት በግማሽ ዋጋ መግዛት ይችላሉ የመጀመሪያውን ቤት በአደይ በሻሌ ሳይት በካሬ 86000 ብር ሲገዙ ሁለተኛውን ቤት በካሬ 43000 ብር ይገዛሉ በቫቲካን የመጀመሪያውን ቤት በካሬ 120000 ብር ሲገዙ ሁለተኛውን ቤት በካሬ 60000 ብር ይገዛሉ። በሜክሲኮ የመጀመሪያውን ቤት በካሬ 137000 ብር ሲገዙ ሁለተኛውን ቤት በካሬ 68500 ብር ይገዛሉ። በጀሞ በካሬ 69000 የሆነውን ቤት ሲገዙ ሁለተኛውን ቤት በካሬ 34500 ብር ይገዛሉ። በመሃል ቦሌ በካሬ 147000 የሆነውን ቤት ሲገዙ ቀጣዩን ቤት በ74000 ብር ያገኙታል። የሁለተኛውን ቤት ግዢ ለርሶ ይሁን ለቅርቦ ሰው ካልወሰኑ ጊዜ አለዎት። የመጀመሪያውን ግዢ ፈጽመው ሁለተኛውን 5%ን በዝግ ሂሳብ ያስቀምጣሉ። ሲወስኑ የርሶ ወይም የጓደኛው ወይም የቤተሰቡ አድርገው ወል ይፈርማሉ። ልብ ይበሉ የመጀመሪያውን ሲገዙ ሁለተኛውን በግማሽ ዋጋ ያገኛሉ። 8188 ይደውሉ። ፍሊንስቶን የእናንተ አሪፍ መዝናኛ። አሪፍ ነው አሪፍ መዝናኛ አሪፍ ነው የተባባልን አሪፍ አሪፉን ያዳመጠን አብረን የሰማን አብረን እየሰራን ነው የሚሉ ቤተሰቦቻችን ሐሳብ ያያየን ነው 0944721272 ለዚህ ክፍት ነው ሰብሰብ አድርገን ወደ በኋላ ይዘን እንመጣለን። በጣም ዘመን ተሻጋሪ ሆኖ አሁን እንግዲህ በጣም ሞቃትን ባሉ ሪትሚካል ይሄ ሞቅ ያሉ ሙዚቃዎች የሚሰሙበት ዘመን ነው። ያለማዩ ይዘፈን ስቲል በጣም ተደማጭ ነውና ይሄን ሰራ እንግዲህ ካለማዩ ጋር መስራታችሁ ልጅ የሚነሳ ታሪክ ነው። ሌላም አለ አይደል ከሱ ጋር ሰራችሁት? አዎ ሰላም ሁኝልኝ የሚል አዎ ባቲ ሁለተኛው የኢቫንጋሪ ኮሌክሽን ላይ ባቲ ነውና እሱም ያሳዛኝ ነገር ነው የሚያሳዝን ነው የመለየት ስራ ነውና ሳልጠላሽ ሚለሩ እሱ ሳይሆን ስለሙኝል ስለሙኝል እሱ ነው ባቲ ሆኖ በቃ ላይት አርግ ነው የሰራውለት። ከዛ በኋላ ነው በቃ አሌክስ ሄደው ወደ ኖርዌይ ሄዱ በቃ ዛው ኖሮ አረገ። በጣም የሚያሳዝን ስራ ነው እሱ ስራ ይመስለኛል ካሳለፈው ነገር ጋር ይመስለኛል። እና እሱ ትንሽ ፊል ያረገ ነው የሰራው እዛ ላይ። አዎ ሲሰራ በሳቱ ልጅ በጣም ፊል ያረገ ነው የሰራው። ያው ሚገርም ነው ዳይት እንግዲህ የተለያዩ ሙዚቃዎችን ወነን ስቶፕ ወዲያው ወዲያው ነው ይሰራው እንቅድም እንዳለው። ከዛ በኋላ እንግዲህ ወደ ስዊዘርላንድ ነው የተጓዝከው። የርክበት አጋጣሚ ምን ይመስል ነበር? የቤተሰብ ህይወትስ እዛ የነበረው ላይፍ በስዊዘርላንድ እንዴት ነበር? ስዊስ የሄድኩበት በጋብቻ ነው። ኖርማሊ በቃ ውጭ ሀገር የመሄድ ምንም ሀሳብ አልነበረኝም። ሀሳብ ብቻ ሳይሆን ፍላጎትም አልነበረኝም። የሚገርም ነገር አንድ ጊዜ ይሁኔ ስቱዲዮ አዘጋጅቶ በቃ አሜሪካ ፉል ስቱዲዮ አዘጋጅቶልኝ ሊወስደኝ እንትን አደረገ ፔፐር ላከ እና ከዛ በኋላ ደወለልኝና እስቲ ነከሊም ነከሊም አብረው ቢመጡ እንደ ባንድ ይሁንና አንተ እንደ ማኔጀር ሆነ ሊሉቹ እንደ ተዛዋጅ እንደ ድምጻይ ምናምን ተብሎ አለኝ። ኦኬ ሙሉ ቲም ሆኖ ማለት ነው እንደዛ አርገው እንትን በላለኝ። ከዛ ሄደን ያው እኔ እንትን ነኝ ባንድ ሊደር እና
ኪቦርድ ጫውታለሁ አልኩኝ። የኔ ፔፐር ተወሰደ። የኔ ፓስፖርት ነው ኦኬ ታመጣለ መረጃ መስረጃ አልበምና ፖስተር ነው ስለ ያመጣለሁ አልኳት። ከዛ በኋላ እኔ ነው ሰደች በተነጋገርነው መሰረት ግን አቤ ጊታሪስት ነበር። ከዛ እሱ ቀረበና እሱ ጊታሪስት ሲል ፍቅራድስ ከዛ ሆነ ኪቦርዲስት ነው አለች። ከዛ ሃ ሲቲዋ ሁለት ኪቦርዲስት አንቺ ኪቦርዲስት ያለሽ እሱ ጊታሪስት ነው ሶ ይሄ ምንድን ነው አለች። በዛ ተበላሸ ፕሮሰሱ ተላረገ። ከዛ በኋላ ግን ሌሎችም ልጆች ነበሩ በጣም አዘኑ በተወዛዋዥነት ምናምን ሊሄዱ የነበሩት እነሱ በጣም ኤገር ነበሩ በጣም ኤገር ነበሩና አለቀሱ ምናምን። እኔ ገና ይሄ ሲባል ሄድኩ አታምነኝም እንደውም ጭራሽ የሚገርም አታምነኝም እንዴት ደስታ ሄጄ ልክ በቃ ደስ ብሎ ግልግል ብዬ መኪና ውስጥ እየገባው አቤና ፍቅራዲስ እየተበሳጩ ሲወጡት ሰ እኔ እየሳቁባቸው ምናምን ሄድኩና ለምንድን ነው ሲሉኝ ሰዎች ምናምን በቃ አልፈልግም ወደ ውጭ መውጣት አገሬ በቃ ሙዚቃ ሰራለው ላይፌ ጥሩ ነው ምንድን ነው እኔ ያለ ምን ሰው ነበር። ስዊዘርላንድ ግን ሲመጣ በጣም ትን ነበር የተዋከበ ነገር ነበረ እና ባንዴ ትውውቅ ሆነ። ባንዴ ደግሞ በቃ ፕሮሰስ ተጀመረ ደግሞ ባንዴ ተሳካ የሚገርም ነገር ባንዴ ተሳካ የሚገርም ነገር ግን ሁለቴ ከቦሌ ኤርፖርት ተመልሻለሁ ወደዛ ለመሄድ ሄደ ሁለቴ ከኤርፖርት ተመልሻለሁ። አንዴ ሁለት ሰዓት አስቀድሜ ደርሼ አውሮፕላኑ በረረ አለኝ። ኧረ በእናትህ ቦታዬን ሸጠህ ነው አይደል አልኩት። ያን ጊዜ እንደዚህ አይነት ነገር ነበር። ከዛ በሁለተኛው ደግሞ እዛው መግቢያው ጋር አለ አይደል ፕሌኑ መግቢያ ጋር እዛ ጋር ቆይ እስኪ አንዴ ያለኝ እና ሻንጣ ምልክት ያሳያል። በዛ ተመለስ አንደርግራውንድ ሄድን። ምንድን ነው ምልክት ውስጥ ክፈቱ አለኝ። ከፈቱ አየህ ምልክት አለ። ከዛ ሄድን እንደገና በሩ ጋር ትኬት ችግር አለበት አንዳንድ ሲዞ። ከዛ በማግስቱ ሄድኩና ሌላ ትኬት ገዛው። እሺ እንደገና ማለት ነው እንዳዲስ። ከዛ በኋላ በሶስተኛ ሄድኩኝና ጣሊያን በዛንትም ብሎ ፕሌን ውስጥ ጣሊያን ጋር ትራንዚት ሮም ሆነን ፕሌን ውስጥ ሁለት ሰዓት ከምናምን ተቀመጠ። እዛ ዝናብ እየዘነበ ማለት ነው። ከዛ እዛ ደግሞ በስዊስ ደግሞ ኤርፖርት ምናምን ስድስት ሰዓት ይዘጋል ከሌሊት። በቃ ክልክል ነው ማለት በቃ ስዊስ ስለሚዘጋ ነገ እንገናኝ ብሎ ዘጋ። ልክ ከዛ በኋላ ስመጣ ትራንዚት ቪዛ ያልቋል ወደ ኢትዮጵያ ለመለስ ማለት ሶስተኛ ሳገድ ገነቀታል። በቃ ይሄ እኔ አሁን ሳስበው ይሄ በቃ አትሂድ ነው እኛ እንቀበለውም እንጂ ማለት መቼም ቢሆን አንተ አትቀበለውም ገባ። በቃ ምንድን ነው ብለህ ለመሄድ ነው የምታገሉት። ብናስበው ግን አንዳንድ እንደዚህ ስፒሪቹዋል ነገሮችን ሴንስ ብናረግ ይሄ እንትን ብናረግ አንዳንድ ሁኔታዎችን አይተ ይሄ ነገር ምንድን ነው ምን ሊሆን ይችላል ቆም ብለን ያን ጊዜ ገብቶሃል። ከዛ በቃ ልመለስ ምናምን ቁጭ ብያለሁ። ቀን ቢራ የጋበዝኩት ልጅ ማወራው እንግሊዘኛ ያወራ ነበር። ጣሊያኖች ባይዘው በጣም እንግሊዘኛ ጆሯቸው ብትፈልጠው አይሰማም ምንም ምንም ፖሊሱ ምንም አይሰማም። እንዲህ ብቻ ነው የሚሉ ንገርም ነው ጣሊያንኛ ብቻ እና የቢራ የጋበዝኩት ልጅ ማታ ላይ እዛ የሚሰራ ነው ምንድን ነው አለ። አይ እንደዚህ እንደዚህ ተባለ ስለው ሄዶ ጭቅጭቅ ጀመረ ከፖሊሶቹ ጋር። ከዛ በኋላ እዚህ ኤርፖርት ውስጥ ራቱ ምናምኑ እዚህ ይምጣና እዚህ በልቶ ሶፋዎች አሉ እዛ ላይ ይተኛሉ ችግር የለም። በዛ ሄድኩኝ። ከሄድኩ በኋላ ግን ጥሩ አልነበረም የነበርኩበት ሲትዌሽን። በቃ ደስ አይልም ማለት ደስ አይልም ስል በቃ አንድ ሰው አለ አይደለ ውጭ ሀገር እንደሄደ በቃ ልስኖር ነው። እኔ አሁን ይህን ትልቅ ሙያ ነው ትቼ ሄድኩት። እዚህ በጣም እንደ ልብ መስራት የምትችልበት በጥበብ አለም ቁንጮ ላይ ገበያው ላይ ነው ያለው። ምንም ያሳስብ አልነበረም። እዛ ስትሄድ ውጭ ሀገር ስትሄድ የግዴታ ወደ ስራ ወደ እንትን ነው መሄድ ያለበት አክቲቪቲ። እዛ ያለውን ላይፍ ስታይል ወደ መለማመድ ነው የምትገባው። እንደ አዲስ ቋንቋ ትገባለህ። የመጀመሪያው ነገር ቋንቋ ትምህርት ቤት ገብተህ ፈረንሳይኛ ነው ስዊዝ ውስጥ ማለት ጄኔቬሪያ ጄኔቭና አንድ ሎዛን ኢቨርዶን የሚባሉት ኔ ምናምን የሚባሉት ከተሞች ፍሬንች ፍራንኮፎን ናቸው። ፍሬንች ነው ፍሬንች ትምህርት ቤት የለም አልገባው ምንም እንቅስቃሴ የለም። ቤቴ ነው የተቀመጥኩት ወደ አመት ምናምን።
ከዛ ሆነ በቃ ለመላሳል በቃ ምንም የለም በከንቱ በቃ አለ በቃ በከንቱ አለፈ ያመት ከቤት አልወጣሁ ምንም ነገር የለም ከዛ መጥቼ እዚ እንትን አረኩኝ ለ 2000 ተመለስኩኝ እንትን እዚ ያሳለፍኩኝ እንደነው ኢትዮጵያ ሚሊኒየም 2000 ላይ መጣ እንደገና እዚ ያሳለፍኩ በቃ ከዛ ስቱዲዮን ከፍቼ እንደገና ደግሞ በደንብ ለመለስ ብላሰብ ከዛ 2009 የተመለስኩት ያው ነገር ትንሽ እነሱ ራሳቸው ሲይዞቹን ይጠሩኝ በህይወት አለ የለም ተብሎ ሲይዞቹ ከዛ እዚ ያለ አንተ ማለት ነው ፋክስ ተደረገ መጣው ሶስት ትምህርት ቤት በህይወት አለ የለም ነው ደብዳቤው ካለ ግን እዚህ ቢሮ በዚህ ቀን በዚህ ሰዓት እንድትገኝ እዛ ሲሄድ ሶስት ትምህርት ቤት ሶስት ወር በዛው ልጅ መጣና ቀረ በትዳር አብረህ የነበርከው ከድምጻዊት ቤተልሔም ጋር ነበረው ግንኙነቱም የመጣው ከዚህ ከስራ ጋር በተያዘ ነው በዛ ነው አዎ ስኬታማ ነበር ጥላዜማ በዛ ሰዓት የተለቀቀው ቅዳሜ ገበያ ነበር አልበም ነው አዎ ሙሉ አልበም የወጣው አልበም ነው ግን እሱ ነው በደንብ ቅዳሜ ገበያ በቃ እንደ ሲንግል ነው በጣም ነጥሮ ነው የወጣው ድብልቅ ነው ያደረገውና ከዛ ባጭር ጊዜ ውስጥ ነው ተያይዛቸው ያው በትዳር ወደዛ ወዲያው ተዋከረ በቃ ምንም ቴስት አላረግም እኮ እኔ ውጭ ሀገር ነገር ይገርማል እስካሁንም አላረግም እኮ አሁን አሁን ስለምደው ነው በቃ ሀገሬ የመሰለኝ መጣው እንጂ ምንም በቃ የውጭ ነገር ምንም እኔ ሀገሬ ነው ሀገሬ አሁን በጣም ከባድ ነው እዛ ሆነ እንዴት ነበር ስቱዲዮስ አርጎ በተልኮ ለመስራት አልሞከርክም ሙዚቃ የተሰሩ ስራዎች አሉ የሚገርም ነገር እስከ ሰዎች ጋር ሰርቻለሁ የተከታታዩ ሰዎች ጋር ግጭግሩ ዩሮፕ ያሉ ልጆች ምን እንደሆነ ታቃለ ክሊፕ አይሰሩ ክሊፕ በቃ አይሰሩትም በፎቶ ይለቁታል በዚህ ላይ ደሞ ችግር አለ ደና ዜማ ደራሲ ለራሳቸው ይደርሱታል ግጥሙን ራሳቸው ያረጉታል አሁን አሜሪካ ያሉ ልጆች አይተ እንደሆነ በቃ ዘፋኝ ያሉ ልጆች እንኳን ሲሰሩ ክሊፑን በደንብ አርገው አዎ ቦታ መርጠው ተዛዋዡን በደንብ ኪሮግራፍድ ነው በደንብ አዎ በደንብ አርገው ይሰራሉ ዩሮፕ ግን በጣም ድክመት አለ እና ብዙ ብዙ የሚገርም ብዙ በመላቸው መልኩ የተሰሩ ስራዎች አሉ ግን በቃ ላይክ ለምሳሌ ፍጹም ዘሚካኤል አሁን ታዋቂ ድምጻይ ነው ታዋቂ ሙዚቀኛ ነው በጣም የሚገርም አንድ አልበም ሰርቼለታለሁ ወደ 2-3 ስራዎች ብቻ አንድ ነጭ ሰርቶለታል እሱን ስራ ቆንጆ ስራ ሰጠው ከዛ ወደ አልበሙ ሪሊዚንግ ላይ ፕሮዳክሽን ላይ በቃ ወዲስ ይባል ወዲያስ ይባል አንድ ልጅ ያዘው ያ ልጅ ደግሞ በደናም ሳያሳት ምናምን የሆነ ማይሆን ፕሮግራም ላይ በቃ ከዛ ከሱ ጋር መጨቃጨቅ መጣ ከዛ ሰበሰበው ዩቲዩብ ላይ ተቀመጡትም ተነሱ ንገርም በቃ ሁሌ ፌል የሚያደርግ ነገር አለ አሁን የመኑ መንግስቴ እኔን አፍቀሽኛል የሚለው ድምጻይ እሱን ጭምር ሪሚክስ አድርጌለት ዜማ ግጥሞች ሰጥቼው በጣም ጥሩ አልበም አሰጥቼዋለሁ ግን ውስጣቸው ሞተራቸው ይገርማል ደክመዋል በቃ ደጨፍረው ይወስዳሉ መርቀው ደስ ብሏቸው ይወስዱና ግን ለዛውም የነሱን እኮ የሰጧቸው ሙዚቃ ቤት እንኳን ሳይዘጋቁ ነው ያለ ያው ብዙ በጣም ብዙ ቻንስ ያለ በደንብ ስርጭቱ በደንብ እጃቸው ላይ ነበር ያለ በቃ እዛ ላይፉም ደሞ ገብቷል ሩጫ ነው በቃ ነገ ይሄዳለሁ ዛሬ እጄ ሰጣለሁ እንዲ ይያሉ ይዚ ይሄዳል ያልፋል በጣም ለየት ያለ ቆይታ ያደረግነው በጣም በርከት ያሉ ቤተሰባሰባ አስተያየቶቻቸውም እየመጡ ነው ያድማጮችንም እያየሁ ነው ያስተሰርያል ላይ ያንተ ቀነብሮቹ የትኞቹ ናቸው የሚል ጥያቄ አለ አከቴሊካ ባልበምም በራሱ አልበም አብራቹ ሰርታቸዋል አዎ አልበሙ እንደውም ኦልሞስት እኔ ጋር ነው ያለቀው ያስተሰርያል አልበም ከተለያዩ ስቱዲዮዎች መጥቶ ኢቲዲያ አዎ እኔ ጋር ነው ያለቀው ብዙ ነገሮች ላይክ ለምሳሌ ያል ሁለቱ ጭቅጭቃዎች አበጋዝ ጋር ይገባቸው እኔ ጋር ነው ድምጽ ይገባው አምላኬ ናቲጊ አው እነሱ እኔ ጋር ነው ድምጽ ይገባው ባላንስ አርጌ ሚክስ አርጌ ምናምን ግሩም ይሰራለት ስሎ ነገርን ካልሽማ እሱ ራሱ ድምጽ እኔ ጋር ነው ይገባው ሌሎችም አሁን እንትን ሸመንደፈርን ራሱ ዛንተን ብሏል እንዶም መጀመሪያ ላይ ተረንደረ ሚሉ ምግብ ያለ አ እሷ ሳክሰው ካልገባልኝ ብሎ ቴዲ ወይኩ እንደዚህ አይነት ነገር አላረግም ስለው
ለምን እንደነስለኝ ነው እኔ ሰው ስራ ላይ ኤልያስ ጋር ንቀይ ማለሰሉ ነግረዋለሁ ብሎ ኦ እንደም ንካደውል ብሎኝ ዋው ኦኬ ብዬ ነው የገባሁት ጊታሯ በውስጥ ምትሏ ብዙ ነገሮች እዛ አዲሽናል ገብቶ ሙሉ አልበሙ እዛ አዲሽናል ገባበት ድምጽም ገብቶ ሚክስ ተደርጓል ለቀ ማስተሪንግ እንትና ጋር ነው ከብረት ጋር ነው ይሰራል ኤክስፕረስ እዛ ላይ ያቀናበርኳቸው ያስተሰርያል ኡታይ ነው ኡታይ ኡታይ በጣም በጣም ሂት በጣም ሆት ሙዚቃ ነው በጣም ደስ የሚገርመህ ከአሜሪካ ዲጄ ኮንታክት አርጎኛል አንድ ብላክ አሜሪካን ዲጄ ነው እሺ ቴንክ ዩ ብሎ ኮንታክት አርጎኛል ስለዚህ ሙዚቃ ይገርም ሰምቶት በሙዚቃው ማለት ነው በጣም ይገርም ነው እዛ ላይ አሁን ኡታይ ነው ደንም ከፍቷል አላቆምን እንደሚል ዘፋኙ ግን ሁሌ ከፍቷል አለኝ በጣም ወልድ ክላስ የሆነ ሙዚቃ ነው ዝም ብለ ስትሰማ የሆነ አይነት ፊሊንግ አለው የትም ተግባቢ ነው ስኬሉም ቆንጆ ስኬል ላይ ነው አረቢክ ሴንስም አለው ይሄ እንደገና ቫይብሬቱ እሱ አደራረቡ ደስ ይላል ያንተ ሙዚቃ ተጫጀብ ይሄ ሻው ትራኩ ኢፌክቱ ምናምን በጣም ደስ የሚል ነው ምስል ከሳች ነው እስቲ ኡታይን ጋብዛችሁና እንመለሳለን ሐሳብ አስተያየቶቻችሁን ጥያቄዎቻችሁን ላኩልን በ0944721272 የትም ተደማጩ መጎዳ አቋራጩ J106.7 FM ላይ ላላችሁ በሙሉ በሰላም በፍቅር በጤናና በክብር አብሮ እየተሰማ አብሮ እየተሰራ ጥሩ ቀን እንመኝላችኋለን አሪፍ መዝናኛ አሪፍ ነው ኡታይ
ሳውን ሳው ያረጋው እቆብ ነበር ድሮ ዲጂታል ሆነና መጣልን ዘንድሮ ዲጂታል እቆብ የእጅ ስልኮን ተጠቅመው እቆብ እየጣሉ እቅዶን የሚያሳኩበት ዘመናዊ አማራጭ ዲጂታል እቆብ ለነጋዴዎች ለአሽከርካሪዎች ለሰራተኞች የተዘጋጁ ዕለታዊ ሳምንታዊና ወርሃዊ የእቆብ ጣዎች እንደ ምርጫው እንደ አቅሞ ካሉበት ሆነው በቴሌብር ወይም በሞባይል ባንክ አማራጮች እቆቦን ይጣሉ ለአጠቃቀም ምቹና ቀላል የሆነውን የዲጂታል እቆብ መተግበሪያ ያውርዱ በቴሌብር ሱፐር አፕ ላይ ያግኙት ለተጨማሪ መረጃ ወደ 691 ይደውሉ እናም አሁኑኑ እቁቦን ይጀምሩ ባህሉን የተጠበቀ በዘመን የተራቀቀ መለያችን ዋስትናችን ዲጂታል እቁባችን አድራሻ ካዛንቺስ ብሉም ታወር አራተኛ ፎቅ ዲጂታል እቁብ የመጀመሪያውን ሲገዙ ሁለተኛውን በግማሽ ዋጋ ለአጭር ጊዜ የሚቆይ ፍሊንስቶን ስጦታ ለርሶ ወይም ለቅርቦ ሰው የመጀመሪያውን ቤት ሲገዙ ቀጣዩን ቤት በግማሽ ዋጋ መግዛት ይችላሉ የመጀመሪያውን ቤት በአደይ በሻሌ ሳይት በካሬ 86000 ብር ሲገዙ ሁለተኛውን ቤት በካሬ 43000 ብር ይገዛሉ በቫቲካን የመጀመሪያውን ቤት በካሬ 120000 ብር ሲገዙ ሁለተኛውን ቤት በካሬ 60000 ብር ይገዛሉ። በሜክሲኮ የመጀመሪያውን ቤት በካሬ 137000 ብር ሲገዙ ሁለተኛውን ቤት በካሬ 68500 ብር ይገዛሉ። በጀሞ በካሬ 69000 የሆነውን ቤት ሲገዙ ሁለተኛውን ቤት በካሬ 34500 ብር ይገዛሉ። በመሃል ቦሌ በካሬ 147000 የሆነውን ቤት ሲገዙ ቀጣዩን ቤት በ74000 ብር ያገኙታል። የሁለተኛውን ቤት ግዢ ለርሶ ይሁን ለቅርቦ ሰው ካልወሰኑ ጊዜ አለዎት። የመጀመሪያውን ግዢ ፈጽመው ሁለተኛውን 5%ን በዝግ ሂሳብ ያስቀምጣሉ። ሲወስኑ የርሶ ወይም የጓደኛው ወይም የቤተሰቡ አድርገው ወል ይፈርማሉ። ልብ ይበሉ የመጀመሪያውን ሲገዙ ሁለተኛውን በግማሽ ዋጋ ያገኛሉ። 8188 ይደውሉ። ፍሊንስቶን የእናንተ አሪፍ መዝናኛ አሪፍ ነው። አሪፍ መዝናኛ አሪፍ ነው። እንደተለመደው ምርጥ ምርጡን ነገር ያስደመጥናችሁ አብረን እየሰማን አብረን እየሰራን እጅግ ለየት ያለ ጣፋጭ ቆይታ እያሳለፍን ነው። በጣም በርከት ካሉ ቤተሰቦቻችን ጋር እየተገናኘን ሐሳብ አስተያየቶችን እየተቀያየርን ጣፋጭ ጊዜ እየሰጣችሁ ነው ብለዋል። ሁሉንም ጠቅለል አድርገን ስናይ ዴቭ እንኳን ደህና መጣህልን፣ እንኳን በሀገር እንኳን ለማየት አበቃ ያሉ ነው። እንደተለመደው የተመራረጠውን አዳዲስ ነገር ነው እናስደምጣችሁ። የሙዚቃ ቅንብሩ የዳዊት ጥላሁን የሆነውን ኡታይና ደምጣ ተመለሰን። የተለያዩ መረጃዎችን ወትሩም እንደዚሁ በየመሃሉም እናስደምጣችሁ። ዛሬ ደግሞ እስቲ ምን አዲስ ባዲስ ብለን ያው ያለውን ነገር ካሉት መካከለ የነጠረ ሰሞነኛ ነገር ይዘንላችሁ መተናል። ጾሙም ሊፈታ አይደል እየደረሰ አይደል? ሳምንት ፈሪ ሆነኩ። የሳምንት ፈሪ ደረሰ። ከዛ ጋር ተያዘ። እስቲ ምን አዲስ ባዲስ ብለን አዲስ ከሰሞኑ ከተማችን ውስጥ ካለ ነገር አዲስ ኢንቨስትመንት አይተናል። እሱን እስቲ አጭር ቆይታ እናደርግለታለን። ፍቅሬ ወንድማማቾች ይባላል ይታወቃል በከተማችን ውስጥ። እስቲ ፍቅሬን መስመር ላይ በአዲስ መልክ እንደ አዲስ ከበዓል በኋላ ደግሞ ይዞት እየመጣ ስለሆነ አጭር ቆይታ ስለዚህ እናደርጓለን። ፍቅሬ ሰላም፣ እንደምን አለ? አለን ይመስገን። ሁሉ አማን፣ ሁሉ ሰላም፣ ሁሉ ሰላም። እግዚአብሔር ተመሰገነ ይሁን። ወትሮም ተወዳጅ የሆነው ያው የፍቅሬና ወንድማማቾች ትልቁ ቦሌ ላይ ያለው ባርና ሬስቶራንት በአዲስ መልክ እየመጣ ነው እያልከን ነው? እውነት ነው፣ እውነት ነው። በአዲስ መልክ ለደምኞቼ በስማም ቤቱ በጣም በአዲስ መልክ ጥቅ አድርጌ በጣም ይገርማል። እንደውም ሬስቶራንት አይነት ነው፣ መኖሪያ ቤት ነው የሚመስለው። በቃ ራሱ በጣም የሚገርም ነው። በጣም የሚገርም ያው ባለቤት ሰው ለማካበር ምናምን ሳይሆን መጥተው ማየት ነው፣ ማየት ማመን ነው የሚባለው። እና የሚገርም ለደምበኞቼ ለከስተመሮቼ ቤቱን በአዲስ መልክ ጥቅ አድርጌ ሁለት ወር ጾም ነበረ። በጾሙ የጾም ጊዜ ጸለይ ጊዜ ለከስተመሮቼ ጥቅ አድርጌ እየጠበኳቸው ነው። ዋው በጣም ደስ ይላል። ወትሮም እንግዲህ በጣም ተወዳጅ ማለት ታማኝ ጥድት ያለ ነገር የሚቀርብበት እንደሆነ ይታወቃል። ሁለት ወሩን ደግሞ ልዩ ደሳ ተደርጎ በአዲስ መልኩ ነው ይዘው እየመጣ ያለውና እንዴት ነው እስቲ ከፍተኛ ወጪ እንደወጣበትም ሰምተናል። ውስጡ በጣም ሰፊ ነው፣ አመቺ ነው። ምንም የተጨናነቀ አየር እንኳን በጣም ንጹህ አየር ነው የሚገባውና ከዛ ጋር ተያይዞ አሁን ደግሞ ጨምሮ ብሶበት ነው የመጣው። እስቲ ምን አይነት ማሻሻያዎች ናቸው የተደረጉት?
አዎ በጣም አሪፍ ነው እንደምልህ በቃ በጣም ቤቱ በጣም ቅብት ያለ ማንንም ሰው በግሩፕ የሚመጡ ሰዎች እንትል ሆነ ልጆች የሚመጡ ምንም የሚያፍርብህ ነገር አለ በጣም ሲገርም ቅብት ያለ በጣም እንደዚህ ያናገረኝ ማለት ያው ኦ ለሁሉም ምን ሆነ ማንካራቱ መከበተ በጣም ደስ ይለኛል በቃ ዋው ነው የሚያስገዳ በጣም የሚገርም አሁን ኤክስፕረስ ነው ካለ ሁኔታ ምግባችን ከዚህ ቤት ይታወቃል በጣም ቅብት ያለ ምግብ ነው የምናቀርበው ይሄንም ደግሞ ከምግቡ ጋር መሄድ ያለበት ግጥም ይገባ ይሄንም እና የሰራተኛ ንጽህና ትጠብቅ ነው ሰውም የሚመጣው ከስተመርም አንደኛ በአካባቢ በጣም ቦሌ ነው ያ ቦሌ ደግሞ ከሰፈሩ ደረጃ አንድ የሚባል ሰፈር ነው ስለዚህ ፓርኪንግ በጣም በቂ ቦታ አለን አካባቢ በጣም ሰላም ያለው ቦታ ነው በጣም ደስ የሚል ቤት ነው መጣ አራሱ አንተ ብትጎበኘ በጣም ደስ ይለኛል በጣም የሚገርም በቃ ዋው ነው ያስፈል እስቲ ደስ ይላል ማለት ከተማችን ውስጥ አንዱ አገልግሎት ሰጪዎች ጥሩ አገልግሎት ሰጪ እንዲሆኑ ነው ምን ፈልጋውና በጣም ደስ ይላል እንግዲህ እስቲ ባሉ ቻልፍ ደሞ እናይና በደንብ ያለውን ነገር በደንብ አይተን ደሞ ይበለጥ እናወራበታለን በጣም ደስ የሚል ነው በአዲስ መልኩ ቦሌ አካባቢ አንድ አንድ ጊዜ ምን የት ቦታ ምን አይነት ነገር ለምገብ የት ሊድ ብለስ ጨንቆ ያቅም ስራ ይሰራ ሊደከማል ከዛ የት ነው ጥሩ ነገር የተመጣጠነ ሰውነቴን የማይጎዳ ነገር ጥሩ አገልግሎት ጥሩ ፈገግታ ጥሩ መስተንግዶ ማገኝበት ጥሩ ፓርኪንግ ያለው ለማሰብ አይቀርም ከዛ ጋር ምናልባት ይሄ ትልቁ አማራጭ ነው ተብሎ ሊባል ይችላል ፍቅሬና ወንድማማቾች በአዲስ መልክ ከፋሲካ ጀምሮ እንግዲህ አገልግሎት ይሰጣል አይደል በመጨረሻ የምትለን ነገር ካለ መጨረሻ ምንለች በጣም ወዳቻለሁ እንኳን አደረሳችሁ አሁን ያው ማማማት ነው ከሩት ጀምሮ ማማማት ይገባል ስለዚህ ፋሲካ ደግሞ እንኳን አደረሳችሁላችሁ በጣም ወዳቻለሁ አከብራችኋለሁ መልካም ጊዜ ይሁንላችሁ እንኳን አደረሳችሁ በጣም ደስ ይላል እኛም በርታ ነው ምንለው እንግዲህ እንመጣለን ከዴቭ ጋር በጣም ደስ ይላል ፍቅሬ በጣም ስለነበረ ናጥር ያለ ቆይታ በጣም ከልብ እናመሰግናለን መልካም ስራ አብሮ ይሰራ አብሮ ይሰማ በሚል መርህ ነው እንግዲህ በየቦታው አብሮ ያሉ ቤተሰቦቻችን በሳት በስራ ላይ ይሆናሉ ይደክማሉ አገልግሎት ይሰጣሉ አገልግሎት ሰጪዎች በደንብ አሪፍ አገልግሎት ሰጪ ሆኑ ወረፋ ቀንሶ ነው ምንለው ከዛ በኋላ ደግሞ አንዳንድ ጊዜ ሄደው ሲመገቡ ከተጎዱብን ከባድ ነውና አንዱን ካንዱ ጥራት ከጥራት ማስተሳሰር ነው መረጃ ማድረስ ነው እኛ ስራችን ከዛ ጋር በተያዘ ፍቅሬ ወንድማማቾች በሳት ላይ ቁጥር አንድ ነው በጣም ጥሩ ነው እሱን እንደ መረጃ ለማድረስ ነው ዴቭ እስቲ እንግዲህ ወደ ልጆች ወልደሃል ከትዳር እንዴት ነው አሁን ያለው ሁኔታ? አዎ ወልጃለሁ ሁለት ልጆች አሉኝ ሴቶች ናቸው። እሺ አንደኛው የመጀመሪያ በጣም የልጅነቴ ልጅ ነች። ወዲያው እንደወጣ ኖርማሊ የቸርችም ልጅ ስለነበርኩኝ በጣም በማለዳ ነው ያገባሁት። በጣም ሰው ሁሉ አረ ሙሽራውን ይል ነበር የሙሽራ መኪና ውስጥ ልጅ እኮ ነው አንድ ፍሬ። አዎ በጣም በቸርች ስለነበር በጣም ጥሩ ነው። እና ልጅቷም ስትወለድ ጭጭቋ እኔ በጣም ትንሽ ልጅ ነበርኩ። አሁን እሱ ሀገር ስሄድ ምናምን የሆነ ጊዜ ሄድኩ ጊዜ ገርል ፍሬንድ ነው የሚመስላቸው። አሁን አድጋ ትልቅ ነች ከጎን ሲታያ። ሁለተኛዋ ደግሞ አሁን 14 ዓመት ሞላት ህይወቴ ትባላለች። ህይወቴ ዳዊት በጣም በጣም ልቤ ሁሌ ከእሷ ጋር ነው። ሁሌ ሌትም እኔ ጋር ተኝታ በህልሜ ያታሉ የሚገርም ነገር ተኝታ በህልሜ ደንግጬ እነሳለሁ ነው እና ሁሌ ነፍሴ ተጣበቀባት ልጅ ነች እሷ ህይወቴ ትባለች። ሁለት ልጆች ነው ያሉኝ። አሁን ባለቤትም ደግሞ አብርሃለች። አዎ ጽዮን ተፈሪ ትባላለች ባለቤቴ። ባለቤቴም ነች እናቴም ነች። በእውነት እኔ በእውነት እንዴት ብዬ ልንገር መሰለ ቃላት የለኝም። ኖርማሊ አሁን ይሄ በፍቅር በሪሌሽንሺፕ ምናምን ላይ እንደ አይነት ነገሮች ኮመን ይሆኑ ይመስላል፣ ግን እኔ በአሁኑ ሰዓት በጣም በሚገርም ሁኔታ እና ምንድን እንደምላታቃ ለምን በፊት አልመጣሽም ላታለሁ። ለምን እስካሁን ቆየሽ እንደዚህ እስከመሆን? በቃ እንደዚህ ከብዙ ነገሮች ተሰባብሪ ብዙ ሀዘኖች አሳልፌ ብዙ በሽታዎችን ተሸክሜ ከሀዘን የተነሳ ምናምን ይህን ያህል እንደዚህ አሪፍ ሴት ለምን አሁን መጣች በህይወቴ ሁሉ ላለው አይገርም። እና እናት ነች። የእውነት ነው የምናገርህ፣ ሚስት ብቻ ሳትሆን እናት ነች። እና ጀስት በቃል ማለት ቃል የለኝም ስለ አይቻላቅም፣ ሲሪየስሊ አይቻላቅም። አይቻላቅም ስልህ ነፍስናዋ ከኔ ጋር የተጣበቀች ነች። ሁሉ ነገሯ ስትንፋሴን ታዳምጣለች፣ ሁሉን ነገር የሚገርም ነገር እና ተቋርጠ በጣም ይገባታል። በጣም ደስ ይላል።
አለ እንዳለ ነው አለ ኦኬ እሺ አዎ ኤርፎናችን ላይ ስለወጣ ነው ልክ ነው ኦኬ እሺ አዎ የእውነት እውነቱን ለመናገር ቀኝጄ ነች በጣም ቀኝጄ ነች ብዙ ብዙ ነገር ደርሶብኛል የሚገርም ነገር በህይወት ውስጥ ብዙ ነገር አዎ በጣም ከባድ ከባድ ስልህ በቃ በተለይ ይሄንን ሁለት አመት በፋሚሊ ደረጃ ማለት ነው በጣም ከባድ ነገር አሳልፍኩ በጣም አደገኛ አደገኛ ነገሮች በቃ ብዙ ነገሮች አለ አይደለ ይሄንን ብዬ መናገር አልፈልግም በቃ ሰው መሆኔን መጣላበት ፋሚሊ ስለ እኔ ካባለፈው ህይወት አይደለም ደስ ፋሚሊ አለ የራስህ የመጣበት ከዛ ብዙ በደል ደርሶብኛል በጣም ከባድ ነገር ደረሰብኝ ይገርም እሷ ይገርም ዛሆኝ ማትገባበት ቦታ የለም ማይገርፋት የሰው ፊት የለም የማታልፍበት ጎዳና የለም ኢቭን ዛቻዎች ኢቭን ብዙ ብዙ ሙከራዎች የጥቃት ሙከራዎች ደርሶባት ቀጥ ብላ ነገሮችን ሁሉ ሃንድል አድርጋ ሶሉሽን ሰጣ በቃ እኔ አለ አይደለ በጣም የተሰበረ ስብር ማንነት ነበር የብር ቀና እንደላለች ነገርም ዋው ቀና አረገችኝ በቃ በጣም መታደል ነው ትልቁ መታደል ትልቁ ነገር ቀና አረገችኝ በቃ ሙሉ የሌለ ቦታ አንዳንድ ጊዜ ሁሉ ጊዜ እንደዚህ እናወራለን በቪዲዮና ነፍሴን መታዘነው በቃ ፀሐይ መጥቷት ሙቀቱ ይሄ ምናምን ትላለች እና ፓፓ አንተ ማንነትህን ካላሳየው የተካድከው ማንነትህን እንደዚህ እንትን የተወሰደብህን ካላስመለስ ሁኔ ያንተ ምሳደለውም ትላለች አረገች አይገርም ዋው ቸግና ነች በእውነትና ጽዮን በእውነት እናቴ ነች ዋው ምስቴ ብቻ አይደለች እና ምንድነው ከጠንካራውን ጀርባ ብቻ ሳይሆን አሁን ደግሞ ጠንካራ ሚስቶች ስለመጡ ከጎን ነው ይባለውና እኩል ሆኖ በጣም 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 ህይወትን ፊል የሚያርጉ የሚጋሩ ጠንካራ ሚስቶች ለባሎቻቸው ለህይወት ለወንዱ ስኬታማነት ወሳኝ መሆናቸው ነው በጣም የሚያሳይ ነውና በጣም ትልቅ ምስጋና ይገባቸዋል ለሷም ይገባታል ለእንደዚህ አይነት ንስቶች በብዙ ነገሮች ከሳክሪፋይስ አርጋቸው ተሳልፉ እንደዚህ የምትመሰገኑበት ጊዜ ይመጣል በጣም ደስ ይላል እንደው ሰዓት ነገር እየገደበን ያለው ያለቀ ነው መምሳሳቱም ደረሰ እንደው ባጭር የመጨረሻ ምትለ ነገር ካለ ዲቪዬ ወለዴ ጋር ውስጥ ምትለው ነገር በመጨረሻ ለምፈልገው ያው ምስጋና ነው ሁሉም አልበም ላይ ሉል እግዚአብሔር ላመሰግኖ ዳለው ነው የሚጀምሩ መቼ እንደዛ ባልልም አዎ የሁሉ መጀመሪያ ስለሆነ ነው አንተን በጣም አመሰግናለሁ ኤፊ አክብራችሁ ስለጠራችሁኝ እዚህ ስቱዲዮ ላይ ጊዜ ሰጣችሁ ስለላላችሁኝ በጣም አመሰግናለሁ ኢትዮጵያን ህዝብ አመሰግናለሁ በስልክ አስተያየት ለሰጣችሁኝ ሁሉ አመሰግናለሁ ድባለቤቴን አመሰግናለሁ በዚህ ላይ ደግሞ አፕሪሺየት ላደርግ ፈልጋለሁ እነት አንተን በጣም ጎበዝ ጎበዝ ነህ እኔ የሚገርም አንድ የሆነ ከዚህ ቤት ማረሳው የሬዲዮ እንትን ኢንተርቪው በህይወት ያረሳው እንትናሉኝ ልክ እንዳንተ እንደዚህ ነው የትኩት ጥያቄው እንደሆነ ታውቃለህ ቸርች ተፈውሰህ ነበር አሉ የመጀመሪያው ጥያቄ አስበህ ፍሬም ነው ላይቭ ነው እና የት ቸርች ነው የመጣሁት ነው ቀጥታው ዳይምሪ የመጣው ማን ነብይ ማን ጋር ነው የመጣሁት? ከዛ ቀጥሎ ለሳንት እናገራለን እንዴ ምናምን ይመጣል ብዬ ነው ተሽሽ ማጠብቃቸው በጣም ማይሆን ነገር ነበርና እንደዛ የወረደ አይነት ሰዎች እንዳሉ ሁሉ ደግሞ እንደዚህ በጣም ዳንተ ኳሊፋይድ ሆኖ ፕሮፌሽናል ጋዜጠኛ ስለሆንክ በጣም አመሰግናለሁ ላደንቅ ወዳለሁ እሺ እኔም በጣም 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 ነው አመሰግናለሁ እንደጠየኩ ወዲያውኑ ነው ቀና ምላሽ ሰጠ በሰዓቱ ተገኝተልኝ አክብረ ፈጣን ምላሽ በእውነት በጣም በጣም ትልቅ ባለሙያ ነህ እና ተገኝተህ ይሄን መሰለ ጊዜ ስለሰጠን እጅግ በጣም በጣም አርጌ ነው አመሰግነው በቀጣይም እንግዲህ ከዳዊት ጥላሁን የሚሉ ጥበብ መቼም በውስጣችንናት ሙያውን በጀ ነውና አዳዲስ ሙዚቃ አዳዲስም ጀነሬሽን እንደመጣ ምንም ጥርጥር የለኝም በጣም ደስ የሚል ጊዜ ነው ያሳለፍነው የተሳካ ህይወት ጊዜ ከዚህም በኋላ አመኝላለሁ ዲፍ ቴንክ ዩ ሺ
ዋው አሪፍ መዝናኛ በዛሬው ለት እንግዲህ በልዩ እንግዳ ቆይታችን ይሄን ይመስል ነበር የመዝናኛ እንግዲህ ይዘንላችሁ መተን ጣፋጭ ቆይታ አደረግን ምትወዳቸው ዘፈኖች ጀርባ ያለውን ተወዳጁን የዘጠናዎች ሙዚቃ ከሻኛ ቀረባሪ ዳዊት ጥላሁንን አስደምጠናችሁ ለመለያታችን ምክንያቱ እኛ አይደለንም ሰዓቱ ወደ ማለት እየደረሰን ነው ዲጂታል ቁብ እንደተለመደ ወደ ስልካችሁ ግቡና አፕ ስቶርና ፕሌይ ስቶር በመግባት አውርዳችሁ ተጠቀሙ የአይነት ቁብ ለሁሉም የተመቻቸ ነው ለሁሉም እኩል ነው ዲጂታል ቁብ ዘመናዊ ነው አማራጩ ሰፊኖ ይላችኋል ፍሊንትስቶን የናንተ ነው 8188 ላይ በመደወል አሪፎቹ አሪፍ መኖሪያ ቤት ሊገባችኋልና ጥቅሙን ታውቁታላችሁ ደውሉልን ይያሏችሁ ነው 8188 አሪፍ መዝናኛ የዛሬው ይሄን ይመስል ነበር አሪፍ ቀን እየተመኘን በዚሁ ተሰነባበትን ባ ቻው